ልዩ ማስተዋቂያ የእግዚአብሔር ሰው ነብይ ደረሰ ላቀው በፌስቡክ ገጻችን ላይ በላይቭ ቪዲዮ ፊት ለፊት እናንተን ያገለግላል ዘውትር አርብ ምሽት 1 ሰዓት ላይ የዚህ አገልግሎት ተካፋይ እንድትሆኑ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለው ፔጃችንን ላይክ እና ፎሎ በማድረግ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ በማድረግ ዘውትር አርብ ምሽት በሚደረገው የላይቭ የቪዲዮ አገልግሎት ላይ እንድትካፈሉ ለሁላችሁም በጌታ ፍቅር እናስተዋውቃለን።